በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድና የተከበራችሁ የገነት የደብረ ታቦር የዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? እኔ ያለሁኝ እግዚአብሔር ይመስገን። ሰላማችሁ በክርስቶስ ብዝት ትተረፍ ይበልልኝ። እኔ ዩቲዩብ ቻናል ላይክ፣ ሼር፣ ሰብስክራይብ በማድረግ አስተያየታችሁን አስቀምጡልኝ ማለት ነው። ኦሪት ዘፍጥረት ምዕራፍ 21 ላይ ነው ያቆምነው። ካቆምንበት እንቀጥላለን። እኛት እግዚአብሔርም እንደተናገረው ለሳራ አደረገላት፣ ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅን ወለደችለት። አብርሃምም ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘው። አብርሃምም ልጁ ይስሐቅ በተወለደ ጊዜ 100 ዓመቱ ነበር። ሳራም እግዚአብሔር ደስ አሰኛት፣ ይህንንም የሚሰማ ሁሉ በእኔ ምክንያት ደስ ይሰኛል አለች። ደግሞም ሳራ በእርጅናዋ የወለደችውን ሕፃን እንድታጠባ ለአብርሃም ማን በነገረው አለች። ሕፃኑም አደገ፣ ጡትንም አስጣሉት። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣን አደረገ። የአጋርና የእስማኤል መባረር። ሳራም ግብጻዊቱ አጋር ለአብርሃም የወለደችለትን ልጅ እስማኤልን ከልጇ ከይስሐቅ ጋር ስጫወት ያየች ሳራን አብርሃምን አለችው፣ ይህችን ባህሪያ ከነ ልጇ አባረራት። የዚህን ባህሪያ ልጅ ከልጅ ከይስሐቅ ጋር አይወርስምና ይህንም ነገር በአብርሃም ዘንድ ስለ ልጁ እጅግ ችግር በሆነች። በእግዚአብሔርም አብርሃምን አለው፣ ስለዚህ አገልጋይ ይህን ስለ ሕፃኑ አትዘን፣ ሳራን የምትነግርህን ቃል ሁሉ ስማ። በይስሐቅ ዘር ይጠራልሃልና የበረይቱንም ልጅ ደግሞ ታላቅ ሕዝብ አደርገዋለሁ፣ ዘርህ ነውና። አብርሃምም ማልዶ ተነሳ፣ እንጀራንም ወሰደ፣ የውሃ አቁማዳንም ለአጋር በትከሻዋ አሸከማት፣ ሕፃኑንም ሰጥቶ አስወጣት። እርሷም ሄደች በአዘግት መሐላም በእኩል ባለው ምድረ በዳ ተቅበዘበዘች፣ ውሃንም አቅማዳዋ አለቀ። ሕፃኑንም በአንድ ቁጥቋጦ ስር ጥላው ሄደች። ልጇ ሲሞት አላየውም ብላ ቀስት ተወርውሮ የሚደርስበትን ያህል ርቃ በአንጻሩ እየተመለከተች ፊት ለፊት ተቀመጠች። ቃሏንም አሰምታ አለቀሰች። እግዚአብሔርም የሕፃኑን ጩኸት ሰማ። እግዚአብሔርም መልአክ ከሰማይ አጋርን እንዲህ ሲል ጠራት፣ አጋር ሆይ ምን ሆነሽ? እግዚአብሔር የልጅሽን ድምፅ ባለበት ስፍራ ሰምቷልና አትፍሪ፣ ተነሺ፣ ልጅሽንም አንሺ፣ በእጅሽም አጽኚው፣ ትልቅ ሕዝብ አድርገዋለሁና። እግዚአብሔርም በአጋር ዓይንዋን ከፈተላት፣ የውሃ ጉድጓድንም አየች። ሄደች አቁማዳውንም በውሃ ሞላች፣ ልጇንም አጠጣች። እግዚአብሔርም ከዚህ ሕፃን ጋር ነበር። አደገም፣ በምድረ በዳ ተቀመጠ፣ ቀስተኛም ሆነ፣ በፋራንም ምድር በዳም ተቀመጠ። እናቱም ከምድር ግብፅ ሚስት ወሰደችለት። በአብርሃም በአቤሜሌክ መካከል የተደረገ ስምምነት። በዚያ ዘመን በአቤሜሌክ ሚዜው አኮስትና የሰራዊቱ አለቃ ፋኮል ወደ አብርሃም ሄደው አሉት፣ በምታደርገው ሁሉ እግዚአብሔር ከአንተ ጋር ነው። አሁንም በእኔ በልጅም በወገኔም ከእኔም ጋር ባለ ክፉ እርዳታ እንዳታደርግብኝ በእግዚአብሔር ማልልኝ። ነገር ግን በእንግድነት መጥተህ ለአንተ ቸርነት እንዳደርግ አንተም ለእኔ ለተቀመጥህባትም ምድር ቸርነትን ታደርጋለህ። አብርሃምም እሺ እኔ እምላለሁ አለ። አብርሃምም አቤሜሌክን ብላቴኖቹ በቀሙት ውሃ ጉድጓድ ምክንያት
ወቀሰው። በአሜ ምኒልክም አለ፣ ይህንን ነገር ማን እንዳደረገው አላወቅሁም። አንተም ደግሞ ማንም አልነገርከኝም፣ ምንም አልነገርከኝም። እኔም ከዛሬ በቀር አልሰማሁም። አብርሃምን በጎችንና ላሞችን አምጥቶ ለአቤ ምኒልክ ሰጠው። ሁለቱም ቃል ኪዳን አደረጉ። አብርሃምም ሰባቂዎች በጎችን ለብቻቸው አቆመ። አቤ ምኒልክም አብርሃምን ለብቻቸው ያቆማቸውን እነዚያ ሰባ ቁቦች በጎች ምንድን ናቸው አለው። እርሱም እኔ ይህችን የውሃ ጉድጓድ እንደ ቆፈርሁ ምስክር ሆና ይሆኑልኝ ዘንድ እነዚህን ሰባ ቁቦች በጎች ከእጄ ትወስዳለህ አለው። ስለዚህም ያን ጉድጓድ አዘቅቱ ሞላሁ ብሎ ጠራው። በዚያን እርሱ በራሳቸው ተማምለዋልና በአዘቅቱ መሀል አጠገብም ቃል ኪዳንን አደረጉ። አቤ ምኒልክም ሚዜው አኮዛት የሰራውን አለቃ ፋሊኮም ተነስተው ወደ ፍልስጤም ምድር ተመለሱ። አብርሃምም በአዘቅት መሀል አጠገብ የተምር ዛፍን ተከለ። በዚያም የዘለዓለሙን አምላክ እግዚአብሔርንም ስም ጠራ። አብርሃምም ለፍልስጤም ምድር ብዙ ቀን እንግዳ ሆኖ ተቀመጠ። ምዕራፍ 22 አብርሃም ልጁን ለመስዋዕት ማቅረቡ። ከእነዚህም ነገሮች በኋላ እንዲህ ሆነ። እግዚአብሔር አብርሃምንም ፈተነው እንዲህም አለው፣ አብርሃም አብርሃም ሆይ። እርሱም እነሆ አለሁ አለ። የምትወደውን ልጅ አንድ ልጅህን ይስሐቅን ይዘህ ወደ ከፍተኛው ተራራ ሂድ። እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕትን አድርገህ ሰዋው አለው። አብርሃምን በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎቹንና ልጁን ይስሐቅን ከእርሱ ጋር ወሰደ። እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለበት ቦታ ሄደ። በሶስተኛውም ቀን ደረሰ። አብርሃምም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹም አላቸው፣ አህያውን ይዛችሁ በዚህ ቆዩ፣ እኔና ልጅ ወደዚያ ተራራ ሄደን እንሰግዳለን፣ ሰግደንም ወደ እናንተ እንመለሳለን። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላዋውን በእጁ ያዘ። ሁለቴም አብርሃም ሄዱ። ይስሐቅም አባቱን አብርሃምን ተናገረው። አባቴ ሆይ አለ። እርሱም ልጄ ምንድን ነው አለው። እሳቱንና እንጨቱን ይኸው አለ። የመስዋዕቱን በግ ወዴት አለ አለው። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። እግዚአብሔርም ወዳለው ወደዚያ ቦታ ደረሱ። አብርሃምም በዚያም መሰዊያው ስራ እንጨትንም ረበረበ። ልጁንም ይስሐቅን አስሮ በመሰዊያው በእንጨቱ ላይ በልቡ አስተኝቶ በመሰዊያው በእንጨቱ ላይ በልቡ አስተኛ። አብርሃምም በእጁ ዘረጋ። ልጁንም ያርድ ዘንድ ቢላዋ አነሳ። እግዚአብሔርም መልአክ ከሰማይ ጠራው። አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት። ለምትወድደው ልጅህ ከእኔ ራስህን ለምትወደው ልጅህ ራራለትምና አንተ እግዚአብሔር የምትፈራ እንደሆን ካሁን አውቄያለሁ አለው። አብርሃምም ዓይኖቹን አንቅንቶ በተመለከተ ጊዜ በኋላው እነሆ በአንድ በግብ ቀንዶቹ በአጽ ሰቤቅ ተይዞ አየ። አብርሃምም ሄዶ በጉን ወሰደው። በልጁ ይስሐቅም ፈንታ ሰውን አብርሃምም ዛሬ በዚህ ተራራ እግዚአብሔር ፈጽሞ ታየኝ ሲል ያን ቦታ ራእይ የእግዚአብሔር ብሎ ጠራው። እግዚአብሔርም መልአክ አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው፣ የእግዚአብሔር በራሴ
ማልሁ ይላል። ይህንን ነገር አድርገሃልና ለምትወደው ልጅሽም ከእኔ አልራራህለትምና መባረክን አባርካለሁ። ዘርንም እንደ ሰማይ ከዋክብትና ባህር ዳር እንዳለ አሸዋ ፈጽሞ አበዛለሁ። በዚህም ዘርህንም የጠላት ሀገሮችን ይወርሳሉ። የምድር አህዛብ ሁሉም በዘርህ ይባረካሉ። ቃሌን ሰምተሃልና። አብርሃምም ወደ ብላቴናው ተመለሰ። ተነስተውም ወደ አወዝቀተ መሀል አብረው ሄዱ። አብርሃምም በአዘቅት መሀል ተቀመጠ። የናኮር ትውልድ እንዲሁም ሆነ። ከዚህ ነገር በኋላ ለአብርሃም እንዲህ ተብሎ ተናገረ። እነሆ ሚላክ ደግሞ ለወንድምህ ለናኮር ልጆችን ወለደች። እነርሱም በኩር ዑፅ ወንድሙ፣ በዋክስ የአራም አባት ቀማኤል፣ አኮዛት ኤዛራው፣ ፊኤልዳስ፣ ዮፋትና ባቱኤል ናቸው። ባቱኤልም ረብቃን ወለደ። ሚሊካ ለአብርሃም ወንድም ለናኮር የወለደችለት ሳምንቱ ልጆች እነዚህ ናቸው። ሬህማ የሚሉአት አቅብቱ ደግሞ ጥባህን፣ ቤካን፣ ጠንኮናን፣ ሜካን ወለደች። ምዕራፍ 23 የሳራ መሞትና አብርሃም የመቃብር ቦታ መግዛቱ። የሳራን እድሜ 127 ዓመት ሆነ። ሳራን በቄላ ውስጥ ባለች አርባቅ በምትባል ከተማ ሞተች። እርሷም በከነአን ምድር ያለች ኬብሮን ናት። አብርሃምም ለሳራ ሊያዝንላትና ሊያለቅስላት ተነሳ። አብርሃምም ከሬሳው አጠገብ ተነሳ። ከጌጤ ልጆችም እንዲህ ሲል ተናገረ። እኔ በእናንተ ዘንድ ስደተኛ መጻተኛ ነኝ። በእናንተ ዘንድ እንድገዛ የመቃብር ርስት ስጡኝ። ሬሳዬንም እንደ እናንተ ልቅበር። የጌዴ ልጆችም ለአብርሃም መለሱለት፣ አይሆንም፣ ጌታ ሆይ ስማን፣ አንተ ከእግዚአብሔር ዘንድ ለእኛ ንጉሥ ነህና ከመቃብር ስፍራችን በመረጥከው ቦታ ሬሳህን ቅበር። ሬሳንም በዚያ ትቀብር ዘንድ በእኛ መቃብሩን የሚከለከልህ የለም። አብርሃምም ተነሳ፣ በሀገሩ ሕዝብ ፊትህ ለጌጤ ልጆች ሰገደ። እንዲህም አላቸው፣ ሬሳዬን ከፊቴ አርቄ እንድቀብር ከወደዳችሁስ ስሙኝ። ለአአር ልጆች ለኤፍሮንም ስለ እኔ ንገሩልኝ። በእርሻው ዳር ያለችውን ድርብ ክፍል ያላትን ዋሻውን ይሰጠኝ። መቃብሩ የእኔ ርስት እንዲሆን በሚገባ ዋጋ በመካከላቸው ይሰጠኝ፣ ከእነርሱም እገዛለሁ። ኤፍሮንም ከጌጤ ልጆች መካከል ተቀምጦ ነበር። የጌጤ ሰው ኤፍሮንም የጌጤ ልጆችና ወደ ከተማ የሚገቡ ሁሉ ሲሰሙ ለአብርሃም እንዲህ ሲል መለሱለት፣ አይደለም ጌታዬ፣ ቀርበህ ስማኝ። እርሻውን በውስጡም ጡም ያለውን ዋሻውን ሰጥቼሃለሁ፣ በወገኔ ልጆች ፊት ሰጥቼሃለሁ። ሬሳህን ቅበር። አብርሃምን በሀገሩ ሕዝብ ሁሉ ፊት ሰገደ። የሀገሩን ሕዝብም ሲሰሙት ለኤፍሮን እንዲህ ሲል ተናገረ፣ ከእኔ ቅርብ ነህና ስማኝ። የእርሻንም ዋጋ ከእኔ ውሰድ፣ ሬሳህንም በዚያ እቀብራለሁ። ኤፍሮንም ለአብርሃም እንዲህ ሲል መለሰለት፣ አይሆንም ጌታዬ ሆይ እኔን ስማኝ። 400 ምዝምዝ ብር ዋጋ ብር በእኔ በአንተ መካከል ምንድን ነው? ከእንግዲህ ሬሳህን በዚያ ቅበር። ለአብርሃምም የኤፍሮንን ነገር ሰማ። አብርሃምም ከጌጤ ልጆች ፊት የነገረውን ተቀባይነት ያለውን ግብዝ ያይደለ 400 ምዝምዝ ብር መዝኖ ለኤፍሮን ሰጠው። በመምሬ ፊት ያለው ባለ ድርብ ክፍል የሆነው የኤፍሬን እርሻም ለአብርሃም ጸና። እርሻውም በእርሱ ያለ ዋሻው
በእርሻውም ውስጥ በዙሪያውም ያለው እንጨት ሁሉ በጌጤ ልጆችና በከተማይቱ በር በሚገቡ ሁሉ ፊት ለአብርሃም ርስቱ ሆነ። በዚህም በኋላ አብርሃም ኬብሮንን በምትባል በመሬት ፊት በከነአን ምድር ባለው እርሻ ባለ ድርብ ክፍል በሆነው ዋሻ ውስጥ የሚስቱን ሳራን ቀበረ። እርሻውንም በእርሱ ያለው ዋሻም ከጌጤ ልጆች ዘንድ ለአብርሃም የመቃብር ርስት ሆኖ ጸና። ምዕራፍ 24 የይስሐቅና ርብቃ ጋብቻ። አብርሃምም ሸመገለ፣ ዘመኑንም አለፈ። እግዚአብሔርም አብርሃምን በሁሉ ባረከው። አብርሃምም ሎሌውን የቤቱንም ሽማግሌ የከብቱን ሁሉ አዛዥ አለው፣ እጅህ በእጄ ላይ አድርግ፣ እኔም አብሬ ከምኖራቸው ከከነአን ሴቶች ልጆች ለልጆቼ ለይስሐቅ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔርም አምልሃለሁ። ነገር ግን ወደ ተወለድኩበት ወደ ሀገሬና ወደ ተወላጆች ሂድ፣ ለልጄ ለይስሐቅም ከዚያ ሚስትን አምጣለት። ሌሎችንም ሴቲቱ ምናልባት ወደዚህ ሀገር ከእኔ ጋር ለመምጣት ባትወድስ ልጅህን ወደ መጣህበት ሀገር ልመልሰውን አላቸው። አብርሃምም አለው፣ ልጄን ወደዚያ እንዳትመልሰው ተጠንቀቅ። ከአባቴ ቤት ከተወለድኩባት ምድር ያወጣኝ ይህችን ምድር ለአንተና ለዘርህ እሰጥሃለሁ ብሎ የነገረኝን የማለለኝ የሰማይና የምድር አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰድዳል። ከዚህም ለልጅ ሚስትን ትወስዳለህ። ሴቲቱንም ከአንተ ጋር ወደዚች ምድር ለማምጣት ባትፈቅድ አንተ ከዚያ መሀል ንጹህ ነህ። ልጄን ግን ወደዚያ እንዳትመልሰው ተጠንቀቅ። ሌላውንም በጌታው ለአብርሃም እጅ ላይ እጁን አደረገ፣ ስለዚህም ነገር ማለለት። ሎሌውም የጌታውን ግመሎች መካከል 10 ግመሎችን ወስዶ ከጌታውም እቃ መልካሙን ይዞ ተነሳ። ተነስቶም ወደ ሶርያ ወንዞች መካከል ወደ ናኮር ከተማ ሄደ። ሲመሽም ውሃ ቀጂዎች ውሃ ሊቀዱ በሚመጡበት ጊዜ ከከተማይቱ ውጭ በውሃ ጉድጓድ አጠገብ ግመሎችን አሳረፈ። እንዲህም አለ፣ የጌታ የአብርሃም አምላክ እግዚአብሔር ሆይ እማለድሃለሁ፣ መንገዴን ዛሬ በፊት አቅናልኝ፣ ለጌታዬ ለአብርሃም ምሕረትን አድርግ። እነሆ በውሃውም ጉድጓድ አጠገብ ቆሜያለሁ፣ የከተማዎች ሰዎች፣ ሴቶች ልጆችም ውሃውን ሊቀዱ ይወጣሉ፣ እንስራቸውንም አዘንብለው ውሃ አጠጭኝ፣ የምላት እርሷን አንተ ጠጣ፣ ግመሎችህንም ደግሞ ረኩ አጠጣለሁ የምትለኝ ድንግል እርሷ ለባሪያህ ለይስሐቅ ያዘጋጀሃት ትሁን። በዚህም ለጌታዬ ለአብርሃም ምሕረትን አደርጋለሁ አለው። አውቃለሁ እንደዚህ በልብ ያሰበውን መናገሩን ሳይፈጽም እንዲህ ሆነ። የአብርሃም ወንድም የናኮር ሚስት የሚለካ ልጅ የባቱኤል ሴት ልጅ ረብቃ እነሆ መጣች። ራሱ እንስራዋንም በጫንቃዋ ተሸክማ ነበር። ብላቴናይቱም መልአክ እጅግ ያማረ ወንድ የማታውቅ ድንግል ነበረች። ወደ ውሃውም ጉድጓድ ወረደች፣ ውሃውም ቀዳች፣ እንስራዋንም ሞልታ ወጣች። ያም ሰው ሲገናኛት ሮጠና ከእንስራሽ ጥቂት ውሃ አጠጭኝ አላት። እርሷም ጌታዬ ሆይ ጠጣ አለችው። ፈጥናም እንስራዋን ከጫንቃዋ በእጇ አወረዳ እስኪረካ አጠጣችው። እርሱንም ካጠጣችው በኋላ ለግመሎቹ ደግሞ ሁሉን እስኪረኩ ድረስ ውሃ እቀዳለሁ አለችው። ፈጥኖም ውሃውን ከእንስራው
ጨው ውስጥ ገለበጠችው። ደግሞም ልትቀዳ ወደ ጉድጓድ ሮጠች። ለግመሎችም ሁሉ ውሃ ቀዳችላቸው። ሰውየውም ትክ ብሎ ይመለከታት ነበር። እግዚአብሔርም መንገዱን አቅንቶለት እንደሆነ ወይም እንዳልሆነ ለማወቅም ዝም አለ። ግመሎቹም ከጠጡ በኋላ እንዲሆነ ሰውየውም አንድ ወቄት የሚመዝን የወርቅ ጉትቻ ለእጇም 10 ወቄት የሚመዝን ጥንድ የወርቅ አምባር አወጣ። ጠርቶም እንዲህ አላት፣ አንቺ የማን ልጅ ነሽ? በአባትሽ ቤት የምናድርበት ስፍራ እንዳለ እስኪ ንገሪኝ አላቸው። እኔ ሚኒካ ለናኮር የወለደችለት የአባቱኤል ልጅ ነኝ። ከእኛ ዘንድ ለግመሎች ሳርና ገለባ የሚበቃ ያህል አለ፣ ማደሪያም አለን። ሰውየውም ደስ አለው፣ ለእግዚአብሔርም ሰገደ። እንዲህም አለ፣ ቸርነቱንና እውነቱን ከጌታዬ ያላራቀ የጌታዬ የእግዚአብሔር አምላክ እግዚአብሔር ይመስገን። ለእኔም ወደ ጌታዬ ወደ አብርሃም ወንድም ቤት መንገዴን አቅናለኝ። ብላቴናይቱም ሮጠች፣ ለእናቷም ቤት ይህንን ሁሉ ነገር ተናገረች። ለረብቃም ስሙ ላባ የተባለ ወንድም ነበራት። ላባም ወደ ውጭ ወደ ውሃውም ጉድጓድ ወደ ሰውየው ሮጠ። ጉትቻውንና አምባሮቹንም በእህቱ እጅ ባየ ጊዜ እህቱንም የረብቃን ነገር ያ ሰው እንዲህ አለኝ ያለችውን በሰማ ጊዜ እርሱ ወደዚያ ሰው መጣ። እነሆም በውሃው ጉድጓድ አጠገብ ከግመሎቹ ዘንድ ቆሞ ነበር። እርሱም አለው፣ አንተ የእግዚአብሔር ብሩክ ግባ፣ ስለምን አንተ በውጭ ቆመሃል? እኛም ቤትን ለግመሎችህ ማደሪያ አዘጋጅተናል። ሰውየውም ወደ ቤት ገባ፣ ግመሎቹንም አራገፈ። ለግመሎቹም ሳርን ገለባን አቀረበላቸው። እግሩንም ይታጠብ ዘንድ ውሃ መጡለት። ከእርሱም ጋር ላሉ ሰዎችም አመጡላቸው። ይበላም ዘንድ እንጀራን አቀረቡለት። እርሱ ግን ነገሬን እስክናገር ድረስ አልበላም አለ። እነርሱም ተናገር አሉት። እርሱም አለ፣ እኔ የአብርሃም ሎሌ ነኝ። እግዚአብሔርም ጌታዬ እጅግ ባረከው አገነነውም ላሞችንና በጎችን ወርቅንና ብርን ወንዶችንና ባሪያዎችንም ሴቶችን ባሪያዎችንም ግመሎችንና አህዮችን ሰጠው። የጌታዬ አብርሃም ሚስት ሳራን በእርጅናዋ ለጌታዬ ወንድ ልጅን ወለደች። አብርሃ የበረሃውንም ሁሉ የነበረውንም ሁሉ ሰጠው። ጌታዬ እንዲህ ሲል አማለኝ፣ እኔ ካለሁበት ሀገር ከከነአናውያን ሴቶች ልጆች ለልጄ ሚስትን አትውሰድ። ነገር ግን ወደ አባቴ ቤት ወደ ወገኔም ሂድ፣ ለልጄም ከዚያ ሚስትን ውሰድለት። ጌታዬንም ሴቲቱ ምናልባት ከእኔ ጋር መምጣትን ባትፈቅድስ አልሁት። እርሱም አለኝ እስከ ሄድ አካሄድህን በፊቱ ያደርግሁለት እግዚአብሔር መልአኩን ከአንተ ጋር ይልካል፣ መንገድህንም ያቀናል። ለልጅም ከወገኖች ከአባቴም ቤት ሚስትን ትወስዳለህ። የዚያን ጊዜ ከመሐላዬ ንጹሕ ትሆናለህ። ወደ ዘመዶች ሂደህ እነርሱን ባይሰጡህ ከማልሁህ መሐላ ንጹሕ ትሆናለህ። ዛሬ ወደ ውሃው ጉድጓድ መጣሁ። እንዲህም አሉ፣ የጌታዬ የአብርሃም አምላክ እግዚአብሔር ሆይ ዛሬ የምሄድበትን መንገዴን ብታቀናልኝ፣ እነሆ እኔ በውሃው ጉድጓድ አጠገብ እቆማለሁ። የከተማዎች ሰዎች፣ ሴቶች ልጆችም ውሃ እንዲቀዱ ይወጣሉ። ጥቂት ውሃ ከአንሰራቸው አጠጭኝ ስላት፣ እርሷ አንተ ጠጣ፣ ደግሞ ለግመሎች እቀዳለሁ የምትለይ ድንግል እግዚአብሔር ለጌታዬ ልጅ ለባሪያው ለይስሐቅ ያዘጋጃት ሚስት እርሷ ትሆን። በዚህም ለጌታዬ ምሕረትን እንዳደርግ አውቃለሁ። እኔም በልቤ ያሰብኩትን ሳልፈጽም እንዲህ ሆነ። ያን ጊዜ ረብቃ እንስራዋን በትከሻዋ ተሸክማ ወጣች። ወደ ምንጭም ወርዳ ውሃ ቀዳች። እኔም እስቲ ውሃ አጠጭኝ አልኳት። ፈጥናም እንስራዋን
ከትከሻዋ አወረደችና አንተ ጠጣ፣ ግመሎችንም ደግሞ አጠጣለሁ አለችኝ። እኔም ጠጣሁ፣ ግመሎችንም ደግሞ አጠጣች። እኔም አንቺ የማን ልጅ ነሽ ንገረኝ ብዬ ጠየኳት። እርሷም ሚሊካ የወለደችለት የናኮር ልጅ አባቱ ኤል ልጅ ነኝ አለችኝ። ይህንንም ነገር ከአንደበቷ በሰማሁ ጊዜ እጅግ ደስ አሰኘችኝ። ለጆሮዎቿም ጉትቻዎችን ለእጆቿም አምባሮችን አድርጌ ሰጠኋትም አስጌጥኋት። ደስ ባሰኘችኝም ጊዜ ለእግዚአብሔር ሰገድኩ። ጌታዬ የወንድሙን ልጅ ለልጁ እወስድ ዘንድ በቀና መንገድ የመራኝን የጌታዬን የአብርሃምን አምላክ እግዚአብሔርን አመሰገንኩ። አሁንም ቸርነትንና እውነትን ለጌታዬ ትሰሩ እንደሆነ ንገሩኝ። ይህንን ባይሆን ንገርኝ፣ ወደ ቀኝ ወይም ወደ ግራ እመለስ ዘንድ የአባቱ ባቱኤልና ለባም መለሱ፣ እንዲህም አሉ፣ ነገሩ ከእግዚአብሔር ዘንድ መጥቷል። ክፉ ወይም በጎ ልንመልስልህ አንችልም። ረብቃ እንኋት በፊትህ ናት፣ ይዘሃት ሂድ። እግዚአብሔርም እንደተናገረ ለጌታህ ልጅ ሚስት ትሆን። የአብርሃምንም ሎሌ ነገር ራሳቸውን በሰማ ጊዜ ወደ ምድር ወድቆ ለእግዚአብሔር ሰገደ። ሎሌውም የብርና የወርቅ ጌጥ ልብስም አወጣ፣ ለረብቃም ሰጣት። ዳግመኛም ለአባቷና ለእናቷ እጅ መንሻ ሰጣቸው። ከዚህም ሁሉ በኋላ እርሱ ከእነርሱ ጋር ያሉትን በሉ ጠጡም፣ በዚህም አደሩ። በማለዳም ተነስተው ወደ ጌታዬ እሄድ ዘንድ አሰናብቶኝ አላቸው። አባቷ፣ እናቷ፣ ወንድሟም ብላቴናይቱ አስር ቀን ያህል እንኳ በእኛ ዘንድ ትቀመጥ፣ ከዚህም በኋላ ትሄዳለች አሉት። እርሱም እግዚአብሔርን መንገዴን አቅንቶልኝ ሳለ አታዘግዩኝ፣ ወደ ጌታዬ እሄድ ዘንድ አሰናብቱኝ አላቸው። እነርሱም ብላቴናይቱን እንጥራና ከአፍዋ እንጠይቅ አሉት። ረብቃንም ጠርተው ከዚህ ሰው ጋር ትሄጃለሽን አሏት። እርሷም አዎን እሄዳለሁ አለች። እህታቸውንም ረብቃ ሞግዚቷንም ከገንዘብ ጋር የአብርሃምንም ሎሌና ሰዎቹንም አሰናበቷቸው። እህታቸው ረብቃንም መረቋትና አንቺ እህታችን እልፍ አእላፍ ሁኚ፣ ዘርሽንም የጠላት ሀገርሽንም ይውረስ አሉት። ረብቃም ተነሳች፣ ደንገጠሮቿንም በግመሎቿ ላይ ተቀመጠው ከሰውየው ጋር አብርሃም ሄደች ወደ አብርሃም ሄዱ። ሎሌውም ረብቃን ተቀብሎ ሄደ። ይስሐቅም በአዘቅተ ራእይ በኩል ወደ ምድረ በዳ ይመለከት ነበር። በአዜብ በኩል ባለው ምድር ተቀምጦ ነበር። ይስሐቅም በመሸ ጊዜ በልቡ እያሰላሰለ ወደ ሜዳ ወጥቶ ነበር። ዓይኖቹንም አቀና፣ እነሆም ግመሎቹ ሲመጡ አየ። ረብቃንም ዓይኖቻቸውን አቀናች፣ ይስሐቅንም አየች፣ ከግመልዋ ወረደች። ሎሌውንም ሊቀበለን በሜዳ የሚመጣው ይህ ሰው ማን ነው አለችው። ሎሌውም እርሱ ጌታዬ ነው አላት። እርሷም ቀጸላውን ወስዳ ተከናነበች። ሎሌውም ያደረገውን ነገር ሁሉ ላይ ይስሐቅ ነገረው። ይስሐቅም ወደ እናቱ ቤት ገባ። ረብቃንም ወሰዳት፣ ሚስትህ ሆነች ወደዳት ሚስትም ሆነችው ወደዳት። ይስሐቅም ስለ እናቱ ስለ ሳራ ተጽናና።